ጠፋ ጠፋ እነሱም ቸገራቸው ዋናቸው ክረኛ ነው እኮ የነሱማ ቢቸገራቸው የነሱ ለፈጣሪ ነው እንጂ በአሁኑ ሰዓት ብታረጁ በኋላ ለኮሬንቲ ማሰብ ነው ቢገባው ስለፈጣሪ ስትል ምን ማለት ነው ወዳጄ እንደው ምን አይነት ጣጣ ነው ባከር ምን አሉ ይሻላል ምን ባሰሙ ይጠራል ይጠራል የሚያነሳስ አልኩ እኮ እኔ ማልኩ እኔ እሱ ምን ቸግራችሁ አይሰሙ ማልኩ እኮ ስነግር አልሰማኛል አልሰማልከኝ እኮ አይነግር በጣም በጣም ነው የሚገርም ይሄ እኮ ግርም የሚለኝ ይሄ ኮሬንቲም ያጠፋው ሰውዬ አመትባል በመጣቁት ድግም አድርጎ የሚያል ፈረንጅ ነው አመትባል አያውቅም ፈረንጅማ ቢሆን ኖሮ መች እንዲህ ይሰራ ነበር ብቻ እንኳን አይናችን በኮሬንቲ ያሰራ ድግም ብሎ ከተ ነበር ሀሎ እባክሽ እኔ መቤት እዚህ መብራት ጠፍቶብን በጣም ተቸግረናል ለክሶን ያለለው እንደው ባካችሁ ተለመደ ትብብራችሁ እንድታረጉልን ብለን ነበር ይደውል እንደው ባክሽ ይሄ ምልክቱ እዚ አንድ ቦዘሪም ይቆማል ስበለው ሰፈሩ አው ትንሽ ገባ ብሎ ነው በቃ አው ምልክቱ እዚ ቦዘሪም ይቆማው ብለው እሺ እሺ በጣም አመሰግናለሁ በጣም አመሰግናለሁ እግዚአብሔር ይስጥልኝ እግዚአብሔር ይስጥልኝ በቃ እንመጣለን ብለዋል እንመጣለን ብለዋል እንጃ ነገ መምጣታቸው ራሱ እንጃ እንጃ እንመጣለን እንመጣለን እያልን አይደል አይ እንጃ ብቻ መምጣታቸው እንጃ አሁን እንመጣለን ብለኛል እሺ በሉ ደህና ዋሉ ደህና ዋሉ ያው ማለት ቅድማ አንድ ምናልባት ያው ድጋሚ ታልደውሉ የነሱ መቼ ይሰማሉ ብለህ ነው እና ስልካቸው ስጠኝና ሲ ይሄ በጣም የሚደገፍ ሀሳብ ነው። ይሄ በጣም የሚደገፍ ሀሳብ ነው። ደግሜ እንግዲህ አደራ ደግመ ቶሎ መጥቶ እንዲቀጥሉልናል። አንተ ብቻ በዛ በልቅሶ ቤት ውቤቱንና ጠብቅ። እሺ ሸምሱ አደራት ነገር ምን ይደረግ ሸምሱ በአሁን ሂሳቡን እራትም ስንበላ ማጥፋ ራሴ ብዬ ነው። እሺ ራሴ ብዬ ነው። ቆይ መጀመሪያ ይሄ ራሱ ፍሪጁ ሚስራ በምንድ ነው? በኮረንቲ አይደለም? በኮረንቲ ታሰራ አሁን ይሄ ፍሪጅ ነው? ቆምሳት ነው የሚባል ጋሬታ ቆምሳት ነው ይሄ ታሰራ በዛው ተፈቅ በዛው ተፈቃተ አዎ ተፈጣሪ ታገኛለህ ከሱ ታገኛለህ እሺ እሱ ብዬ ነው ከሰውማ ምን ይገኛል? ከሰውማ ምን ይገኛል? እንደውም ከመጣ አይቀር እግረ መንገዴን ሻማ ትሰጠኛል አስሬት መመላለስ ይሻላል። አስሬት መምጣት አስዬ ዳገቱ ራሱ መምጣት እኮ እንኩ ያሉ እንግዲህ ምን እንደው ሸምሱ የሻማ የሚረባ ነው ሚረባ እንዴት ሚረባ ይበረክታል ማለት አይ ማሚ አይ ይሄ በቃ የኮረንቲ ወንድም ብሉ የአባቱ ልጅ ማለት ይቻላል። ኮረንቲ ደግሞ ያው ማዬ ከዛ ነው የሚጠፋ ኮረንቲ። እሺ ይሄ አሁን እርሷ ተፈልጉ ተዚህ ያበራሉ ተፈልጉ ያጠፋል በቃ ይሄ ነው የትኛው ነው የሚበልጥ እንግዲህ በለው አሁን ሂሳቡ ብቻ አምጡ። አረ ለቅሶ ብዬ ነው የመጣሁት እንደው ምናምን የትም ሳንቲም የለችም። ታዲያ ለዱቤ ነው የሚረባ ማይባ ሻማ ያመጣ ዱቤ ይሄ መጣ ዱቤ
Quarantine,